የሰላም እጦት እንደ ሀገር በማህበራዊ ኢኮኖሚያዊና ፖለቲካዊ እንቅስቃሴዎች ላይ የሚያሳድረው ተጽዕኖ ከፍተኛ መሆኑ ይታወሳል። ታዲያ ለሰላም መደፍረስም ሆነ ለሰላም መስፈን የላቀ ሚና ካላቸው ማህበረሰብ ክፍሎች መካከል በዋናነት የሚጠቀሱት ወጣቶች የመነጋገር ባህልን በማዳበርና ከጦርነት ይልቅ ለሰላም ቀድሚያ በመስጠት ለሰላም መጎልበት ወሳኝ መሆኑን በሐረር ከተማ የሚገኙ ወጣቶች ያነሳሉ። የሰላምን ዋጋ በአግባቡ መገንዘብና ለሰላም መጎልበት የላቀ ትኩረት መስጠት ያስፈልጋል ብለዋል። ሰላም ሲኖር ትበላለህ፣ ትጠጣለህ። ሰላም ሲኖር በሰላም ገብተህ በሰላም ትወጣለህ። ሰላም ሲኖር ንብረት ታፈራለህ። ሰላም ሲኖር ታገባለህ፣ ትወልዳለህ። ሰላም ከሌለ ግን እነዚህ ነገራቶች የማይታሰቡ ናቸው። እነዚህ ነገራቶች ማቀድ፣ እንደዚህ ያደርጋለሁ፣ እንደዚህ ይህን ደርሳለሁ፣ እንደዚህ ያደርጋለሁ ብለህ መገመት እና ማቀድ የምትችል ነገር የለም ሰላም ከሌለ ማለት ነው። እቅድ ሊኖርህ የሚችለው ግብም ሊኖርህ የሚችለው ሰላም ሲኖር። ሀገራችንን ወደ ተሻለ መንገድ ለማምራት ካሰብን አንድና አንድ ትኩረት ማድረግ ያለብን ሰላም ላይ ነው ብዬ ነው የማስበው። ሰላም ሲኖር ነው ሀገራችን የምታድገው። ሰላም ሲኖር ኢኮኖሚያችን ያድጋል። ሰላም ሲኖር እኛ እናድጋለን፣ እኛ እንለወጣለን። የፈለገ ብሄር ይሁን የፈለገ አካባቢ ይሁን የሚፈጠረው ነገር ለእኛ በጣም ትልቅ ሰው ነው። ሰላም ማምጣት የሁላችንም ኃላፊነት ነው። መንግስትም እንደ መንግስት፣ ህዝብም እንደ ህዝብ። ማህበራዊ ሀብቶቻችን አሉ፣ እዛ ላይ በጣም መስራት አስፈላጊ ነው። ምክንያቱም ቦንዲንግ ናችሁ፣ አጣማሪ ናችሁ። አሁን እኮ የተለያየ አካባቢ ላይ ብንዞር ያ ነገር የለም። አሁን በጣም እየተሸረሸረ ነው እየመጣ ያለው። እውነት ለመናገር ነባር እሴቶችን በማጎልበትና ሁሉም የበኩሉን ድርሻ በመወጣት እንደ ሀገር ሰላም እንዲጠናከር ማድረግ ይገባል ተብሏል። ሰላምን ለአንድ አካል ወይ ለሰላም ሚኒስትር ወይ ለመንግስት ወይ ለህግ አስከባሪ ወይ ለጸጥታ አስከባሪ ብቻ ትተን ምን ተወው ነገር አይደለም። ሁላችንም ለሰላም ዘብ መሆን መቻል አለብን። የአካባቢያችን ላይ ያሉ መጠበቅ መቻል አለብን ሰላማችንን ማለት። ሁላችንም የየራሳችንን ድርሻ ወስደን እኔ በበኩሌ ለምሳሌ ሰላምን የምወድና ሰላምን ሰባኪ ከሆንኩኝ የኔ አይነት ሰዎችን መፍራት እችላለሁ። እኔ ንጹህ ከሆንኩኝ ሌሎችም እንደኔ ንጹህ ከሆኑ ሰላም የማይከበርበት ምንም አይነት ምክንያት አለ ብዬ አላስብም። ስለዚህ ሁላችንም ባለድርሻ ነው። ሃይማኖት አባቶች በሃይማኖት አካባቢዎች ላይ ስለ ሰላምን መስበክ ጦርነትን ሳይሆን ሰላምን መስበክ፣ የሀገር ሸማግሌዎች ደግሞ የነበረውን እሴቶቻችንን ለወጣቶቹ ማስተላለፍ መቻል አለባቸው። ወጣቶቹ ደግሞ ከነሱ ተምሮ ያንን ነገር ደግሞ ኢምፕሊመንት ማድረግ መቻል አለባቸው ማለት ነው። በተለይም ወጣቱ ሰላም እንዲጎለበት የላቀ ሚና መወጣትና እኩይ ዓላማ ያላቸው አካላት መጠቀሚያ እንዳይሆን ጥንቃቄ ማድረግ ይገባል ብሏል። ለሆዳሽ የሚያድሩ ጥቂት ሰዎች እንደ ሰላም መበጥበጫ የሚጠቀሙት ብዙውን ጊዜ ወጣቶችን ነው። ይሄን ደግሞ ወጣቶች ቆም ብለን ማሰብ አለብን። አሁን ያለንበት ክፍለ ዘመን ለዛ የሚሆን ክፍለ ዘመን ነው ብዬ አላስብም። ሰላምን ከሚያደፈረሱ ነገራቶች ራሱን ጠብቆ ራሱን ለሰላም ዘብ ማቆም መቻል አለበት። ጦርነት ስነሳ የሚጎዳው ማህበረሰቤ ነው፣ ሌላ ነገር አይደለም። ከእውነት የመነጨ መረጃዎቹን ነው ለማህበረሰቡ ማስተላለፍ ተማረን የምንላቸው ሰዎች ማለት ነው። ወጣቱም በሰላም ዙሪያ ብዙ ኃላፊነት ይኖርበታል። ያን ኃላፊነቱ መወጣት አለበት። ወጣቱም የሰላም ዘብ መሆን አለበት። አካባቢው መጠበቅ አለበት። ሀገሩ መጠበቅ አለበት። ክልሉ መጠበቅ አለበት ማለት ነው ወጣቱ። ምክንያቱም ከማንም በላይ ኃላፊነት ያለበት እሱ ነውና ጥያቄዎችን በሰላማዊ መንገድ በማቅረብና አለመግባባቶችን በውይይት በመፍታት ለሰላም መጎልበት አስፈላጊ መሆኑ ተነስቷል። ሰላም የማስጠበቅ ስራዎች በስፋት ይሰራሉ ያው ክልላችን ላይ እና እንደዚህ አይነት ነገሮች ላይ በመሳተፍ ለሰላም ዋልታነታቸው መግለጽ አለባቸው። እነሱም ራሱ እኮ ሊኖር የሚችሉ ሰላም ሲኖር ነው። ዛሬ እነሱ ለእንደዚህ አይነት አገልግሎት ከዋለ ነገ የሰላም ዋስትና አይኖረውም ራሱ ማለት ነው። ስለዚህ ይህንን ነገር ቆም ብሎ ወጣቱ በማሰብ ለስራና ራሱ መለወጥ ላይ በደንብ ትኩረት ቢያደርግ የሚል ሀሳብ ነው ያለኝ። መንግስት ለውይይት ያለው በጠረጴዛ ዙሪያ ኮንሰንሰስ ላይ ለመድረስ የሚያደርገው ጥረቶች በጣም አሪፍ ናቸው፣ ተስፋ ሰጪ ናቸው። በቃ ለወደፊት ለሀገራችንም ማለት ነው። በዚህ አሁን በዘመን በሰለጠነ ዘመን ላይ በጠረጴዛ ዙሪያ ላይ ተነጋግረን ችግሮቻችን መፍታት እየቻለን ወደ ጦርነት መግባት ተገቢ አይደለም ብዬ ነው የማስበው ማለት ነው።